السلام عليكم اندي ناتشو ودنا يتكبراتشو يا تكنو جوسي يوتيوب بيس سوتش بيالا تشو بات سلام النات انا من يلا تشو اللون بات ايا كاتشو مسارات سنجدي زاري كاتش بيالو بزو سوتش بين بوكس ايا كاتشو نيال بسعودي بتلا يهن الفيديو يمي ملكتو بسعودي لم تنورو بيتشانو بسعودي عربية بهون ساعت بتلا ككوفيد اسرازت انجا بتلا يهز اديس ابليكيشن اوت اتو يهن الابليكيشن بس الكاتشن رجستر عدرغان ካልከፈትን ሞሎች እንዲሁም ምግብ ቤቶች ፋርማሲ የተለያዩ ተቋማችን መግባት አንችልም ስለዚህ ይሄንን አፕሊኬሽን እንዴት አድርገን ነው በስልካችን በቀላሉ ከፍተን መጠቀም እንችለው ብላችሁ የጠየቃችሁኝ ሰዎች ዛሬ ቪዲዮን ይዤላችሁ መጥቻለሁ በዚህ ቪዲዮ የማሳያችሁ እንዴት አድርገን ተወከልና አፕሊኬሽን በስልካችን በራሳችን መንገድ ማለት ነው ሬጅስተር ማድረግ እንቻለን በጣም ቀላል ነው ስቴፉን ከተከተላችሁ ማንኛውም ሰው ይሄንን አፕሊኬሽን አውርዶ በስልኩ ራሱ ሬጅስተር አድርጎ መጠቀም ይችላል ስለዚህ በጣም አሪፍ የሆነ ዘዴ አሳያችኋለሁኝ የትም እንዳትሄዱ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ለዩቲዩብ ቻናሌ አራዲስ የሆናችሁ ሰዎች የሰብስክራይብ በተንዋን አንዴ ጫና አድርገን ሰብስክራይብ እናደርጋለን ከዛ በኋላ በተለያየ ጊዜዎች የማወርዳችሁ ቪዲዮ ወደ እናንተ ኖቲፊኬሽን ወይንም ማስታወሻ እንዲመጣላችሁ የደወል ምልክቷን አንዴ ጫና አድርገን ኦን እናደርጋታለን እኔ የማወርዳቸውን ትክክለኛ የአፕሊኬሽን ሊንኮች በኒ ዌብሳይት ነው የምታገኙት ምናልባት አንዳንድ ሰዎች ይሄንን ማታቁ ሰዎች ካላችሁ ትክክለኛ የኔ የዳውንሎድ ሊንክ የምታገኙት ለምሳሌ ማንኛውም ከነዚህን ቪዲዮ መርጠን ማንኛውም ቪዲዮ እንከፍታለን ለምሳሌ ይሄኛውን ቪዲዮ እንከፍቷለን ማንኛውም ቪዲዮን መከፈት ምን ይችላል የኛውን ቪዲዮ ከፍቷለሁ ኤግዛምፕል ስለሆነ ቪዲዮ ከከፈትን በኋላ እዚህ ጋር ቀስታለች ወደ ታች የምታመለክት ቀስታለች እቺ ቀስቷን ክሊክ እናደርጋታለን ክሊክ ካደረግናት በኋላ እንደምታዩት አፑን ለመጫን ከስር ያለው ሊንክ ይጫነው የሚለው ይሄኛው በሰማያዊ ከለር ያለው ነው ትክክለኛ የዳውንሎድ ሊንክ ስለዚህ ምንድነው እናደርገው እቺ የዳውንሎድ ሊንኳን ክሊክ እናደርጋታለን በየትኛው ብራውዘር ልክፈትል ብሎ ያማርጠናል በምንፈልገው ብራውዘር መርጠን እንከፍታለን ለክሊክ ካደረግነው በኋላ ቀጥታ ወደኔ ዌብሳይት ይመራቸዋል ስለዚህ ምንድነው እነዚህን አድቨርታይዘሮች አይደለም የሚያስፈልገን እኛ ወደ ታች እንወርድና ትክክለኛውን የአፕሊኬሽን ሊንክ ለማግኘት እዚህ ጋር እንደምታዩት ሁለት አማራጮች አሉ ከፕሌይ ስቶርና ከፕሌይ ስቶር ውጪ ሆነ አንዳንድ በብር የሚሆኑ አፕሊኬሽኖች ከፕሌይ ስቶር ውጪ አስቀምጥላችኋለሁኝ ስለዚህ ይሄኛውን የፌስቡክ ላይኩን እንደምታዩት ምልክት ከሱ በላይ ያሉትን እነዚህን በሰማያዊ ከለር ያሉትን ነው ትክክለኛ የዳውንሎድ ሊንኩን ስለዚህ አንደኛውን መርጠን ከነዚህ ሁለቱ አንዱን መርጠን ክሊክ እናደርጋለን ወደ አፕሊኬሽን ይወስደናል ቀጥታ ዳውንሎድ አድርገን መጠቀም እንቻለን ስለዚህ እኔ የማወርዳቸውን የአፕሊኬሽን ቪዲዮዎች ትክክለኛ የዳውንሎድ ሊንኩን በእንደዚህ መልኩ ነው ማግኘት የምንችለው የዛሬው አፕሊኬሽናችን ዳውንሎድ አድርገን ኢንስታል ካደረግነው በኋላ በእንደዚህ መልኩ ይመጣልናል ወደ አፕሊኬሽኑ ገብተን ሬጅስተር ከማድረጋችን በፊት ግን ምንድነው እናደርገው ሎኬሽናችን ኦን ማድረግ አለብን ስለዚህ ሎኬሽኑን ኦን ማድረግ አለብን በእንደዚህ መልኩ እንደምታዩት አሁን ሎኬሽኑን ኦን አድርጌዋለሁ እናንተም መጀመሪያ ሬጅስተር ከማድረጋችን በፊት ሎኬሽኑ ኦን እናደርጋለን ሎኬሽኑ ኦን ካደረግነው በኋላ አፕሊኬሽኑ እንከፍቷለን ከከፈትነው በኋላ በእንደዚህ መልኩ ይመጣልናል እዚህ ጋር እንደምታዩት ናሽናል አይዲ ቃማ አይዲ ሞባይል ነምበር የሚላለ እዚህ ጋር ደግሞ ፓስወርድ አስገቡ የሚላለ ስለዚህ እኛ ለመጀመሪያ ጊዜ ሬጅስተር የምናደርግ ከሆነ ምንድነው እናደርገው እዚህ ጋር እንደምታዩት ሳይን አፕ የሚላለ ስለዚህ ማንኛውም ሰው በቤት ሆኖ በሞባይሉ ራሱ መክፈት ይችላል ተወከልና አፕሊኬሽን ራሳችን መክፈት እንቻለን በየቤታችን ሆነን ማለት ነው ሰው ምንድነው እናደርገው ይሄ ሳይን አፕ የሚለውን ሳይን አፕ የሚለው ክሊክ እናደርጋለን እሺ አሁን ምንድነው እናደርገው እዚህ ጋር ናሽናል ኢቃማ ነምበር የሚላለ እዚህ ጋር ኢቃማ ቁጥራችንን እናስገባለን እዚህ ጋር ኢቃማ ቁጥራችንን እናስገባለን አሁን እዚህ ጋር ከላይ እኔ ኢቃማን ቁጥር አስገባለሁ እናንተም እዚህ ከላይ የራሳችሁ ኢቃማ ቁጥር ታስገባላችሁ እሺ ከላይ እንደምታዩት እዚህ ጋር ኢቃማ ቁጥሬን አስገብቻለሁ ከላይ ኢቃማ ቁጥሬን አስገብቻለሁ እዚህ ጋር ደግሞ date of birth የትውልድ ቀናችን እናስገባለን የትውልድ ቀናችን እናስገባለን የምናስገባው አመተ ምህረቱ ወሩ እንዲሁም ቀኑ ነው ስለዚህ ኢቃማችሁ ላይ የተጻፈውን እነሱን እዚህ እናስገባለን የኔ ለምሳሌ አሁን እዚህ ጋር በተጻፈው መጽሐፍ አስገባለሁ እናንተም የራሳችሁ date of birth እዚጋ ታስገባላችሁ
ዴት ኦፍ በርስ እናስገባ ማኑዋሊ ቀጥታ ስለማይመጣ ይሄኛውን ክሊክ እናደርጋለን። ክሊክ ካደረግን በኋላ እንደምታዩት እዚህ ጋር አመተ ምህረቱን አለ። ለምሳሌ 2021 የሚለው። ስለዚህ ምንድነው የምናደርገው? ይሄኛውን ክሊክ እናደርጋለን። ይሄኛው እቺኛውን ቁጥሯን ክሊክ ስናደርገው እንዳለ አመተ ምህረቱ እዚህ ጋር ይመጣልናል። ስለዚህ ራሳችንን እየቀነስን እንሄዳለን። ወሩን ደግሞ ወደ ታች እንወርድና ያው እንደምታዩት ማርች አፕሪል ያለ ይሄዳል። ስለዚህ እናንተ የተወለዳችሁበት ወር መርጣችሁ ጽፋላችሁ ማለትም ኢቃማችሁ ላይ የተጻፈ ደምታ ጁን ላይ ነው። ስለዚህ ጁን የምትለዋን እቺኛውን ክሊክ እናደርጋታለን። ክሊክ ካደረግነው በኋላ ራሱ ቀን ምረጥ ይለናል። ስለዚህ የተወለዳችሁበት ቀን ወር አመተ ምህረት ነው መጻፍ ያለበት። እኔ አሁን 28 ነው እዚህ ጋር 28 የሚለው መርጣለሁ። ከዛ በኋላ ሰሌክት እንለዋለን። አሁን እንደምታዩት እዚህ ጋር ዴት ኦፍ በርዝ ብሎ 1986 06 28 በትክክል ተጽፏል። ኢቃማችሁ ላይ ያለው ቼክ ማድረግ አለባችሁ። ቀኑን ትክክለኛ መሆኑን ቼክ ማድረግ አለባችሁ። ቀኑ አንድ አይነት ካልሆነ ግን አፕሊኬሽኑ ሬጂስተር አያደርግላችሁም። ስለዚህ ቀኑ አንድ አይነት መሆኑን ማረጋገጥ ይኖርብናል። ይህንን ካደረግን በኋላ እዚህ ጋር ፕራይቬሲ ፖሊሲውን እዚህ ጋር ክሊክ ማርክ አድርገን የሽኛዋ እንደመቀ እናደርጋታለን። ያው ተስማምቻለሁ ማለት ነው። እዚህ ጋር ኔክስት የሚለውን ይሄኛውን ኔክስት እንለዋለን። አሁን እንደምታዩት ኔክስት ካልነው በኋላ ኮድ ወደ ስልክ ቁጥር ይልክልናል። በነገራችን ላይ አሁን እያሳየዋቸው ያለውኝ በአብሽር ሬጅስተር ያደረጋችሁ ሰዎች ነው። በአብሽር ሬጅስተር ላደረጋችሁ ሰዎች ብቻ ነው። በአብሽር ሬጅስተር ያላደረጋችሁ ሰዎች ግን መጀመሪያ አብሽር እንዴት አድርገን ሬጅስተር እንደምናደርግ እሱን አሳያችኋለሁኝ። ስለዚህ ግዴታ አብሽር ሊኖረን ይገባል። አብሽር ከሌለን አፕሊኬሽኑ ሊከፍትልን አይችልም። አሁን እንደምታዩት የተላከልኝ በስልክ የተላከልኝ ኮድ አስገብቻለሁ። ኮድን አስገብቼ ከፍቼዋለሁ። እዚህ ጋር እንደምታዩት ኒው ፓስወርድ ብለው ይመጣልናል። ስለዚህ የራሳችን ፓስወርድ የምናስታውሰው ፓስወርድ እናስገባለን። በነገራችን ላይ አንዳንድ ጊዜ ፓስወርዶች የሚጠይቁን ስሞል ለተር ይጠይቁናል፣ ካፒታል ለተር ይጠይቁናል፣ እንዲሁም ቁጥር ይጠይቁናል። አንዳንድ ፓስወርዶች ማለት ነው። ስለዚህ እነዚህን ፓስወርዶችን ብንጠቀም ተመራጭ ይሆናል። እሺ ለምሳሌ አሁን እንደምታዩት ገብቻለሁ። እኔ ፓስወርድ አስገባለሁ፣ አዲስ ፓስወርድ ማስገባው። እናንተም በእንደዚህ መልኩ ልክ ሲከፍትላችሁ አዲስ ፓስወርድ ታስገባላችሁ። ለምሳሌ እኔ አሁን አዲስ ፓስወርድ አስገባለሁ። እሺ አሁን እኔ ፓስወርድ አስገብቻለሁ። ከዛ በኋላ ምንድነው የምናደርገው? ኔክስት የምትለዋን ክሊክ እናደርጋታለን። ኔክስት የሚለው ክሊክ ብየዋለሁ። ፓስወርዴን በትክክል ገብተዋል። አሁን እኔ ያለሁበት እዚህ ጋር መጥተን ክሊክ ስናደርገው የሎኬሽን ምልክት ይችኛዋን ቀይዋን ትመጣልናለች። ከዛ በኋላ ሴቭ የሚለውን ሴቭ እንለዋለን። አሁን እንደምታዩት አግሪ ይለዋለሁ። ይኸው አግሪ። በእንደዚህ መልኩ አሁን አፕሊኬሽኑ ያለምንም ችግር ከፍቶልኛል። እዚህ ጋር የሚጠይቀን ጥያቄዎች አሉ። አፕሊኬሽኑ ለምሳሌ በዚህ ሁለት ሳምንት ከሳውዲ ውጭ ነበርክ ወይ? ሌሎችም ጥያቄዎች አሉ። እናንተ ለምሳሌ ካልወጣችሁ ወይም ደግሞ ከዚህ በፊት የኮቪድ በሽተኛ ካልነበራችሁ ምንድን ነው የምናደርገው? ይሄኛው እንደምታዩት ኖኖ ብዬ አሁን እኔ ሁሉንም አይመለከተኝም። ስለዚህ እንዳለ ኖኖ ብዬ ነው እንትን ምለው ማልፎ። ይኸው እንደምታዩት ሁሉንም ኖኖ ብዬዋለሁ። እናንተንም እንደዚህ ብትሉት መጀመሪያ ጊዜ ግን ከዚህ በፊት ታማችሁ ከነበረ የሚጠይቃችሁን ጥያቄ በተገቢው መመለስ። አሁን እንደምታዩት እንዳለ ኖኖ ብዬዋለሁ። እኔን እንዳለው ኖኖ ብዬ መልሻለሁ። እዚህ ጋር ኔክስት የምትለዋን ኔክስት እንለዋለን። ኔክስት ካልነው በኋላ ቀጥታ ወደ ዳሽቦርድ ይወስደኛል ስለዚህ ያለምንም ችግር አፕሊኬሽኑ በእንደዚህ መልኩ መክፈት ትችላላችሁ። እዚህ ጋር እንደምታዩት ኖ ሪኮርድ ነው የሚለው። ያው ከዚህ በፊት አምሜ ወይም ደግሞ ሪከርድ የተደረገብኝ ነገር ስለሌለ ኖ ሪኮርድ ነው የሚለው። ኤቭሪ ሞል ወይም ደግሞ ሱፐርማርኬት እንዲሁም ፋርማሲ ምግብ ቤት ስትገቡ ይህኛውን አፕሊኬሽን እየከፈታችሁ ለሰው እያሳያችሁ ነው የምትገቡት። ስለዚህ ይህኛውን አፕሊኬሽን በሳውዲ ለምትኖሩ በጣም በጣም አስፈላጊ ነው። ስለዚህ ይህንን አፕሊኬሽን ምንም አይነት ክፍያ ሳታወጡ የትም ሳትሄዱ በራሳችሁ በስልካችሁ መክፈት ትችላላችሁ።
በጣም ላጠቃቀሙ ቀላል ነው። ቀደም እንዳሳያችሁ ነው ይህንን አፕሽር ሬጅስተር ላደረጋችሁ ሰዎች ብቻ ነው። አፕሽር ሬጅስተር ላላደረጋችሁ ሰዎች ወይም ደግሞ አፕሽር ለሌላችሁ ሰዎች ይህንን አይመለከተም። አፕሽር ላላችሁ ሰዎች ብቻ ነው። ስለዚህ አፕሽር ያላችሁ ሰዎች በእንደዚህ መልኩ ከፍታችሁ መጠቀም ትችላላችሁ። ቪዲዮ ኮዳችሁት ለሌላም ሼር አድርጉ። የዚህ አፕሊኬሽን ትክክለኛ የዳውንሎድ ሊንክ መግቢያ ላይ እንደተናገርኩት በኔ ዌብሳይት በዩቲዩብ ዲስክሪፕሽን ቦታ ላይ ሊንኩ ታገኙ ታላችሁ። ቀጥታ ከኔ ዌብሳይት ዳውንሎድ አድርጋችሁ መጠቀም ትችላላችሁ። አገራችንን ሰላም ያድርግልን። አሚን።